እግዚአብሔር ሰብሮ አሻገራቸው ግን የተዘጋጁ አልነበሩም። አንቺ ሰብረሽ ትወጫለሽና ነው የሚለው። ሰብረሽ መውጣትሽ የማይቀር ከሆነ ከወጣሽ በኋላ ስለሚሆነው ነገር ተዘጋጅ ይላል። ስለዚህ ከእግዚአብሔር ጋር የተገባ ኪዳን ወይም ደግሞ ከእግዚአብሔር ጋር የመተሳሰር ውጤት ነው መብዛትና መባዛት፣ መባረክና ለበረከት መሆን። አንተና ዘርህ ለትውልድ ሁሉ በረከት እስኪሆን ድረስ እግዚአብሔር አይተውህ። ጸሎታችን ከዚህ በኋላ ለመኖር ሳይሆን ለመስፋፋት መሆን አለበት። ጸሎታችን ከዚህ በኋላ ለማደር ሳይሆን ለመሄድ መስፋፋት አለ። የሚስፋፋ ሰው ግን ከዚህ ጸሎት ያለፈ ጸሎት አለ። እግዚአብሔር ክብር ስጡት፣ ከፍ አድርጋችሁ እዚህ በላይ ጎናችሁ ያለውን ሰው ደግሞ እንኳን ለታላቅ መስፋፋት ጊዜ ያደረሰህ በሉት። ይህ የምትስፋፋበት ዓመት ነው። ያንተ የሆነ ነገር ሁሉ ይስፋፋል። እንኳን ደህና መጣችሁ። ክብር ለጌታ ይሁን። እጆቻችን እናንሳና አብረን እንጸልያለን። አምላካችን እግዚአብሔር ሆይ ስምህ ይባረክ። ይህን ጊዜ ይህን ሰዓት ላንተ አሳልፈን ሰጠን። በጌታ በኢየሱስ ስም የቃልህን ደጅ ክፈትልን። መንፈስ ቅዱስ ሁለንተናችን በኢየሱስ ስም ተቆጣጠረው። ይህን ሚዲያ የሚከታተሉትን ሁሉ አንተ ጎብኛቸው። ታሪካቸው ይቀየር፣ መልካምነት ይቅደምላቸው። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። አሁን የማካፍላቸው የእግዚአብሔር ቃል ሰብረህ ትወጣለህና ተዘጋጅ የሚል ነው። ክብር ለስሙ ይሁን። እግዚአብሔር ያወጀልን ትንቢታዊ አዋጅ የታላቅ መስፋፋት ዓመት ብሎ የነገረን መስፋፋት በማለዳውም እንዳየነው ከበባን አጥርን ጥሶ ከመውጣት ጋር የተገናኘ ነው። ስለዚህ የመጀመሪያው ዝግጅት ሁለት አይነት ነው። አንደኛ አሁን መጀመሪያ ለምናደርገው ነገር የሚኖረን ዝግጅት አለ። ሁለተኛ ደግሞ የአሁኑን ደረጃ ካለፍን በኋላ ለሚገጥመን ነገር የምንዘጋጀው ዝግጅት አለ። የእግዚአብሔር ቃል ሲታወጅ ያነበብነው ክፍል ላይ የሚያስገነዝበን አንድ እውነት አለ። እሱን አካፍላችኋለሁ። እግዚአብሔር አምላክ በሕይወታችን ሊያመጣ ያለውን ነገር ካወቅን በኋላ መዘጋጀት ይጠይቀናል። የመጀመሪያው የስነ ልቦና፣ ከዛ የመንፈሳዊ፣ ከዛ ደግሞ አካላዊ የሆነ በተግባር በአካልም የሚደረግ ዝግጅት ያስፈልጋል። እግዚአብሔር ስሙ የተባረከ ይሁን። ታስታውሱ እንደሆነ ኤልያስ ደክሞት ርቦት ተስፋ ቆርጦ ከክትክታ ስር ዛፍ ስር በተቀመጠ ጊዜ መልአክ ተገለጠና ተነስና ብላ አለው። ተነስቶ እንዲበላ ቀሰቀሰው። የምትሄደው ጉዞ ረጅም ነውና ብላ ነው ያለው። ስለሚሄደው ጉዞ እዛ ላይ ረጅም ጉዞ ትሄዳለህ፣ ረጅም መንገድ ትሄዳለህና ተነስተህ ብላ አለው። ስለዚህ ወደፊት የምንሄደው መንገድ የምንደርስበት መዳረሻ ዛሬ እንድናደርገው የሚፈልገው ነገር አለ። ብዙ ሰዎች ትልልቅ ህልም አላቸው፣ እግዚአብሔር ይመስገን ትልልቅ ራዕይ ያላቸው፣ ስለዛ እግዚአብሔር እናመሰግናለን። ነገር ግን በአሁኑ ሰዓት ምን እያደረጋችሁ ነው ብላችሁ ብትጠይቋቸው ምን እያደረጉ እንደሆነ ለመናገር ይቸግራል። ነገር ግን እያንዳንዱ የነገ ፍጻሜ ዛሬ ላይ ዝግጅት ይፈልጋል። ስለዚህ እግዚአብሔር አምላክ በፊታችን እስከ ዛሬ ጋርዶን ይዞን የነበረውን ነገር ሰብረን እንድንወጣ ስለወሰነ ለዛ ዝግጅት እንድናደርግ ይፈልጋል። ጌታ ስሙ ይባረክ። እስኪ ሰብረህ ትወጣለህና ተዘጋጅ ተባባሉ። እስኪ ድገሙት። እስኪ እንደገና መውጣትህ ስለማይቀር ተዘጋጅ በሉ። አሌሉያ። እስራኤላውያን ከግብፅ ምድር ሰብረው መውጣታቸው አልቀረም፣ ግን ለሚወጡበት ከወጡ በኋላ ለሚሆነው ነገር የተዘጋጀ ልብ አልነበራቸውም። ስለዚህ ወጡ። ያወጣቸው ሊያስገባቸው ነው፣ ግን ወጥተው ቀሩ። ሰብረው ነው የወጡት። የኤርትራን ባህር ያህል
ሶስተኛውን የፈርዖን ሰራዊት ያህል አሸንፈው በእግዚአብሔር ኃይል በእግዚአብሔር ብርታት እግዚአብሔር አምላክ ጥርመሳ ሰጥቷቸው ከግብጽ ምድር ባርነት ከዛ በስተዋል ግን ደግሞ ጠባብ ምድር የራሳቸው ያልሆነ ምድር ነበር ይኖሩ የነበሩት እና ከዛ በዚህ ማለዳ ትምህርት ላይ የተናገርኩት ታስታውሱ እንደሆነ የነበራችሁ ሰዎች ይሄ መስፋፋት የሚለው መንሰራፋት ነው። መንሰራፋት ማለት ደግሞ የራሳችን የሆነ የተጽዕኖ ክልል ላይ በብዛት እና በኃይል ተደላድለን መቀመጥ መቻል ነው። እስራኤላውያን በዘጸአት ምዕራፍ 1 ላይ ስናይ እጅግ በዙ ይላል። ይብዙ እንጂ መንሰራፋት ግን አልቻሉም። ምክንያቱም በባርነት ምድር ውስጥ ነው የነበሩት። ስለዚህ ለበዙበት መብዛት ወደሚመጥናቸው የተስፋይቱ ምድር መሄድ ነበረባቸው። ለመሄድ ደግሞ ብሬክስሩ ያስፈልጋቸው ነበር፣ ወይም ሰብረው መሻገር ያስፈልጋቸው ነበር። እግዚአብሔር ሰብሮ አሻገራቸው፣ ግን የተዘጋጁ አልነበሩም። መጽሐፍ ቅዱስ ስለ ዝግጅት በጣም ብዙ ነው የሚናገረው። እኔ አሁን ስለ ዝግጅት ሰፊ ነገር የመሸፈን ዓላማ ባይኖረኝም መጽሐፍ ቅዱስ ግን በጣም ለምሳሌ አምላክህን ለመገናኘት ምን በል ይላል? እግዚአብሔር ሊገናኝህ የመጣ ነው ማለት ነው፣ ግን አንተ መዘጋጀት አለብህ። ምን ይላል? የተዘጋጁትን ልብ ይመልስ ዘንድ ይላል ዮሐንስን ደግሞ። ስለዚህ መመለስ ራሱ ዝግጅት ይፈልጋል፣ ወደ እግዚአብሔር ማለት ነው፣ ዝግጅት ይፈልጋል። አሁንም እግዚአብሔር አምላክ የመስፋፋት ወይም የታላቅ መስፋፋት ዓመታችሁ ነው ሲለን፣ የታላቅ መስፋፋት ዓመታችሁ ነው ማለት እንዲያውም እንግሊዘኛው ምን ይላል? አንቺ ሰብረሽ ትወጫለሽና ነው የሚለው በእንግሊዘኛው። አንቺ ሰብረሽ ትወጫለሽና ይቀጥልና፣ ሰብረሽ መውጣትሽ የማይቀር ከሆነ ከወጣሽ በኋላ ስለሚሆነው ነገር ተዘጋጅ ይላል። አንድ ጊዜ እየጸለይኩ በጣም ትንሽ በነበርን ጊዜ ወይም ኦልሞስት ባልነበርን ጊዜ ማለት ይቻላል ጊዜያችንን ለእግዚአብሔር ቤት አገልግሎት ስንሰጥ፣ በዛን ጊዜ አንዳንድ ሰዎች ምን አሉኝ? ለምን ስራው ሲበዛ ጊዜህን አትሰጥም? አገልግሎቱ ይብዛ፣ ስራህን ለምን ትዘጋላችሁ? ስራችሁን ለምን ታቆማ? ያው የሚያስቡልን ማለት ነው። እና ለምንድን ነው ስራችሁን የምታቆሙት? ራሱ ስራው ይጠይቃችሁ ጊዜያችሁን እንጂ እናንተ እንዴት ስራ ሳይኖር ማለትም የምታገለግሉት ከሰኞ እስከ አሰኞ ድረስ የምታገለግሉት ፕሮግራም ሳይኖራችሁ ህዝብ ሳይኖራችሁ እንዴት ነው ጊዜያችሁን የምታቆሙት የሚል ሀሳብና ጥያቄ የሰጡኝ ወዳጆች ነበሩ። በዛን ሰዓት አንዳንዶቹም በእርግጥ እንዲያውቁ አልፈለግኩም፣ እንደዚህ አይነት ጥያቄ እንዳይጠይቁኝ ስለፈለግኩ ማለት ነው። ሁለተኛ ግን ያወቁ ደግሞ መጠየቃቸው አልቀረም። ስራችሁን እየሰራችሁ ጊዜው በደረሰ ጊዜ ስራው በበዛ ጊዜ ይሉኝ ነበር። እና አንዱ ጥያቄ ስራውን የሚያበዛው ግን ማን ነው የሚል ነው። ስራው በበዛ ጊዜ ጊዜህን ትሰጣለህ። ኦኬ፣ ስራውን ማን ነው የሚያበዛው? እናንተ ቁጭ ብላችሁ ጥሪያችሁን ማን ነው በራችሁ ላይ የሚያመጣላችሁ? የገባችሁ አይመስለኝም። ስራው ሲበዛ አንተን ሲፈልግ ጊዜህን ስጠው። ስራውን ግን ማን ያብዛው? ማን እኔን እንዲፈልግ አድርጎ ይስራልኝ፣ ከዛ በኋላ ጊዜ ልስጥ? ይሄ የሀሳብ ስህተት ነው። ስለዚህ በጊዜው ያልኩት ለራሴ የሰጠሁት መልስ ይሄን ነው። እኔ ያልተዘጋጀሁበት፣ እኔ ቅድሚያ እርምጃ ያልወሰድኩበት ነገ ሊመጣልኝ አይችልም። እየሰማችሁ ነው? ስለዚህ ጊዜን ሰጠው፣ እድል አገኘው። ምን ለማድረግ? ለነገ ለመዘጋጀት። ትናንት ከትናንት ወዲያ የድሮ ማስታወሻዎችን እያገላበጥኩ በጣም ኢንስፓየር እየሆንኩ ነበር። ምናልባት በዚህ ዓመት በጣም ከዚህ ከትንቢታዊ ቃሉ ጋር ስለሚያስፈልግ ብዙውን ክፍል አብረን እናየዋለን። በጣም አስደናቂ በጣም ጥልቅ የሆኑ እውነቶች መገለጦች የመጡበት ጊዜ ነው ያኔ ማለት ነው። እና በዛን ጊዜም እግዚአብሔር ሲናገረኝ ልክ እንደ ኤልያስን ምን አለው? የምትሄድበት ሩቅ ስለሆነ ተነስና ብላ አለው።
ለምትሄድበት ጉዞ ርቀት የሚመጥን ምግብ ያስፈልግሃል። እና በዛን ጊዜ በትርፍ ጊዜ ብጸልይ ኑሮ ዛሬ ምናልባት አሁን የምናየው አይሆንም። ያን ጊዜ ማንኛውም ሰው እንደሚያደርገው ባደርግ አሁን የሚሆን አይሆንም። እና በዛ ጊዜ ስለነበር ለሚቀጥለው ለዚህ ዘመን እጸልይ ነበር፣ ለዚህ ጊዜ እጸልይ ነበር። በምጸልይ ጊዜ እግዚአብሔር አንድ ነገር ተናገረኝ። ምን አለኝ? ወደፊት ምን ያህል በምን ያህል ጥልቀት በምን ያህል ስፋት እንደምታገለግል የሚወሰነው አሁን በምትጸልየው የጸሎት ጥልቀት መጠን ነው። እና አንድ ህንፃ ሲሰራ ወደ ላይ የሚያድገውን እድገት የሚወስነው ወደ ታች የጣለው መሰረት ነው። ያኔ ለመጸለይ እንደገና እንድበረታ ጉልበት አገኘሁ ማለት ነው። ምን ማለቱ ነው? እግዚአብሔር ነገ ትልቅ ነገር ይመጣልና ዛሬ ተዘጋጅ ማለቱ ነው። ብዙዎች ትልቅን ነገር ቁጭ ብለው ይጠብቁታል፣ እንደ ድል መጥቶ እንዲያገኛቸው ማለት ነው። እንደ ድል መጥቶ እንዲወድቅባቸው። ጥሪ አላቸው፣ ህልም አላቸው፣ እግዚአብሔር ተናግሯቸዋል። ነገር ግን ቁጭ ብለው ነው የሚጠብቁት፣ ወይም ሻይ ቡና እያሉ ጊዜ ስላላቸው። ያ ጊዜ ሚንት ግን ያ ጊዜ ማለት ግን ለሚመጣው ትልቅ ነገር የመዘጋጃ ጊዜ ነው። ሲመጣ መዘጋጀት አትችሉም። ሲመጣ መዘጋጀት አትችሉም። ጊዜው ሌላ ነው። አንድ ልጅ ህፃንነት ላይ የተሰጠው እድሜ ለሚቀጥሉት ዓመታቶች የሚያከማቸው ነገር አለ፣ በሰውነቱ በአእምሮ ላይ። በኋላ ተማሪ ሲሆን እንደዛው ተመልሶ የማይመጣ ልክ እንደ አካላዊ ዝግጅት እግዚአብሔር በተፈጥሮ ሰውነታችን በወቅት እንዳዘጋጀው ሁሉ እንዲሁ ደግሞ ህይወታችን በወቅት ሊዘጋጅ ይገባዋል። አሜን ነው። ስለዚህ መዘጋጀት አለብን ማለት ነው። አእምሯዊ ዝግጅት ማድረግ አለብን፣ መንፈሳዊ ዝግጅት ማድረግ አለብን፣ እንደ ጊዜው ሁኔታ ደግሞ አካላዊ ዝግጅት ማድረግ አለብን። እግዚአብሔር አምላክ የታላቅ መስፋፋት ጊዜ ነው ብሎ ሲያስብ አሁን ሀሳባችንን ማደስ ይኖርብናል፣ ልባችንን ማደስ ይኖርብናል እያንዳንዳችን። ካልሆነ ግን ወደዛ ልንመጣ አንችልም። ኢሳይያስ ምዕራፍ 54 ላይ ያለውን ቃል በጽሞና በደንብ ካነበብነው የማይቀርና መሆን ደግሞ የሚገባውን ነገር ይናገራል። አንድ የማይቀረው ነገር በእስራኤል ላይ መስፋፋት ወይም ደግሞ ሰብራ መውጣት ይሆንላታል ይላል። ሰብረሽ ትወጫለሽ ይላል። ግን ሰብረሽ ስለምትወጪ አሁን ማድረግ ያለብሽ ነገር አለ። በዚህ ዓመት እግዚአብሔር አምላክ ታላቅ የሆነን መስፋፋት ይሰጠኛል ብሎ የሚያስብ ሰው አሁን ሀሳቡን መቀየር አለበት። አሜን ነው አላችሁ? 54 ቁጥር 1 አንቺ ያልወለድሽ ማለት ብቻሽን የሆንሽ በጣም ተደጋጋሚ ነገር ነው የምንካፈለው። ትናንትም ነቢይ ሲናገር ሰምታችሁት ከሆነ ዘራችሁ ወደ ምድር ልክ እንደ ምድር አፈር እንደ ሰማይ ከዋክብት እንደ አሸዋ ይሆናል እና እናንተ እንኳን ማደርሱበት ቦታ ከእናንተ የሚወጣው ሲድ ይደርሳል እያለ ይናገር ነበር። እንደዛ ነው የሚሆነው። ግን ወደዚች ሴት እግዚአብሔር እንደ ሴት አድርጎ ወደ እስራኤል ሲመጣ የሚናገረውን በደንብ ስሙ። አንቺ ያልወለድሽ መካን ሆይ ዘምሪ። ለምንድን ነው የምትዘምሪው? እርግጠኛ የሆነ ነገር ከፊትሽ ስላለ ማለት ነው። ያልወለድሽ ነው የሚለው ልትወልጅ ስለሆነ። አንቺ ያላመጥሽ ሆይ እልል በይ ጩሂ፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር ካለ በኋላ የድንኳንሽን ስፍራ አስፊ ይላል። አሁን በስቶ ሳይሆን አሁን ጠቦ ሳይሆን ሳይጠብ ገና ሳይበዛ ገና። እየሰማችሁ ነው ወይ? ዝግጅት ማለት የአማኝ ዝግጅት እሱ ነው። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽን ይዘርጉ፣ አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። ለምን ይሄን ካለ በኋላ ሰፍተሻልና በስተሻልና ጠቦሻልና አይደለም ያለው፣ ትሰፊያለሽና ትስፋፊያለሽና። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በሕይወቴ ታላቅ ነገር ሊያደርግ ነው ብሎ የሚያስብ ሰው እንደ ታላቅ ሰው መራመድ ይጀምራል። እንደ ታላቅ ሰው ማሰብ ይጀምራል። ለሚመጡት ዘመናት ማለት ነው።
ለምን አለ? በቀኝና በግራ ተስፋፊያለሽና እና ማለት ምክንያት ነው። በቀኝና በግራ ተስፋፊያለሽና ዘርሽ ማህዛብን ይወርሳልና። ዘርሽም አህዛብን ምን ያደርጋልና? ይወርሳልና ማለት ትልቅ የመከር ጊዜ ሊመጣልሽ ነው። ትልቅ የመብዛት ጊዜ ሊመጣልሽ ስለሆነ ካሁኑ ድንኳንሽን አስፊ፣ ካሁኑ መጋረጃዎችሽ ይዘርጉ፣ ካሁኑ አውታሮችሽን አጽኚ። እግዚአብሔር አምላክ ይሄን ይናገራል። በነገራችን ላይ መስፋፋት ወይም መብዛት ቃል ኪዳናዊ ቃል ነው። አንድ ሰው አካሄዱን ከእግዚአብሔር ጋር ሲያደርግ፣ መንገዱን ከእግዚአብሔር ጋር ሲያደርግ ግድ የሚመጣ ነገር ነው። እየሰማችሁ ነው? መስፋፋት ወይም መንሰራፋት ለእግዚአብሔር ሕዝብ ቃል ኪዳናዊ ቃሉ ነው። እግዚአብሔር ሰውየው ልዩ ስለሆነ ወይ ያ ሰው ለሆነ የሚናገረው ሳይሆን የእግዚአብሔር ሰው ስለሆነ የእግዚአብሔር ሕዝብ ስለሆነ የሚናገረው ነው። ከዚሁ ክፍል ላይ አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ፣ የሕፃንነትሽን እፍረት ጠዋት እየተነጋገር ነበረ ትረሸዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። ማለት ባል እያለሽ ባል የላትም እየተባልሽ ማለቱ ነው። ከእግዚአብሔር ጋር ተፋታ የኖረችበት ከእግዚአብሔር ጋር ተለያይታ የኖረችበት ጊዜን ነው የሚናገረው። መበለት ማለት ባል የሞተባት ማለት ነው። ግን እግዚአብሔር አልሞተባትም፣ ግን እግዚአብሔር እንደሌለ አድርጋ ስለምትኖር በሕይወቷ የሚታየው ቃል ኪዳናዊ አምላክ ከእሷ ጋር እንዳለ አልነበረም። ስለዚህ ይሄ የህፍረት እና የሀፍረት ወራትሽን እኔ ከአንቺ አርቀዋለሁ አለ እግዚአብሔር። ለምን? ወደ አንቺ እመጣለሁ፣ ቃል ኪዳኔን ከአንቺ ጋር እንደገና አድሳለሁ አለ። የመስፋፋቱ ምክንያት ይሄ ነው። የመብዛቱ ምክንያት ይሄ ነው። በመጽሐፍ ቅዱስ መስፋፋትና መብዛት ለእግዚአብሔር ሕዝብ ከእግዚአብሔር ጋር ህብረት ላለው ሰው ሁሉ የተገባ ኪዳን ነው። ስፔሻል አይደለም። ክብር ለጌታ ይሁን። ምን ማለት ነው? በሌላ አነጋገር ሁሉም የእግዚአብሔር ሕዝብ መስፋት አለበት። ሁሉም የእግዚአብሔር ሕዝብ መስፋፋት አለበት። ሁሉም የእግዚአብሔር ሕዝብ ከጠባብ ስፍራ መውጣት አለበት። አንዱ ዝግጅት ይሄ ነው። ቃል ኪዳናችን ማወቅ ነው። እግዚአብሔር የሰጠን ቃል ኪዳን እሱ ባላችን ሆኖ እኛ የቃል ኪዳን ሕዝቦቹ ሆነን ከእርሱ ጋር ባለን ጋብቻ መባዛት ነው። ጌታ ስሙ ይባረክ። አሜን ነው ወይ? ከእርሱ ጋር ባለን ጋብቻ መባዛት ነው። ማለዳ ስንነጋገር ነበር። እግዚአብሔር አምላክ ይስሐቅን ምን አለው? እኔ ካንተ ጋር እሆናለሁ አለው። ካንተ ጋር ስሆን እባርክሃለሁ፣ አበዛሃለሁ። ስለዚህ ከእግዚአብሔር ጋር የተገባ ኪዳን ወይም ደግሞ ከእግዚአብሔር ጋር የመተሳሰር ውጤት ነው መብዛትና መባዛት፣ መባረክና ለበረከት መሆን። ሃሌሉያ። አንድ ሰው እውነተኛ የሆነ ከእግዚአብሔር ጋር መጋባት አይነት ህይወት የሚኖር ከሆነ ከእግዚአብሔር ጋር የተጋባ ህይወት የሚኖር ከሆነ መብዛትና መባዛት፣ መባረክና ለበረከት መሆን ቃል ኪዳናዊ እድል ፋንታው ነው። እግዚአብሔር ታዲያ ለምንድን ነው ትንቢት በአጠቃላይ ቃል ኪዳንን ነው መልሶ የሚያስገነዝበን? በትንቢት የሚመጣው በነገራችን ላይ በእግዚአብሔር ቃል ፖርሽናችን የሆነ ነገር ነው። እድል ፋንታችን የሆነ ነገር ነው። ክብር ለስሙ ይሁን። እስኪ መብዛትና መባዛት በሉ። እስኪ መባረክና ለበረከት መሆን፣ መስፋትና መስፋፋት ለእግዚአብሔር ሕዝብ ቃል ኪዳናዊ ተስፋ ነው በሉ። እስኪ ቃል ኪዳናዊ መብት ነው። ሃሌሉያ። ምን ማለት ነው? በጤናማ ኮንዲሽን ኢን ዘ ኖርማል ኮንዲሽን ማንኛውም የእግዚአብሔር ሕዝብ ይሰፋል፣ ይበዛል፣ ይባረካል፣ ለሆነ ሰው በረከት ይሆናል። ጥሪያችን ይሄ ነው። ጥሪያችን የተጠራ ነው ለመብዛትና ለመባዛት ነው።
ለመባረክና ለበረከት ለመሆን ነው። ምን አለው ይስሐቅን ሲናገረው እግዚአብሔር ባንተና በዘርህ ይባረካሉ። አብርሃምንም አለው ይስሐቅንም አለው ያዕቆብንም አለው ባንተና በዘርህ። ምን ማለት ነው? አንተው ራስህ ለበረከት ሆናለህ። ዘርህ የሚለው ክርስቶስን ነው። በርግጥ ግን በክርስቶስ ብቻ አይደለም፣ ባንተም ህዝቦች ይባረካሉ። አንተ የተወለድከው ለበረከት ለመሆን ነው። ጎናችሁ ያለውን ሰው ተባባሉ፣ አንተ የተወለድከው ለበረከት ለመሆን ነው። ሃሌሉያ። ግን ይሄ ከእግዚአብሔር ጋር ባለ ቃል ኪዳናዊ ጋብቻ ነው እሁን የሚሆነው። ቃል ኪዳናዊ ኑሮ መኖር ስንጀምር ቃል ኪዳናዊ ብዜትና መስፋፋት በሕይወታችን መታየት ይጀምራል። ምን ማለት ነው? ትናንት በትንቢታዊ ወጃ እግዚአብሔር ሲናገር እንደነበረው ተኝተን መብዛት እንጀምራለን፣ ቆመንም መብዛት እንጀምራለን። ኮንሽስሊም አንኮንሽስሊም የእኛ ነገር ሁሉ መብዛት ይጀምራል። ስናውቅም ሳናውቅም ቃል ኪዳናዊ ህይወት መኖር ስንጀምር ነገራችን መብዛት ይጀምራል። ስለዚህ በሁለት ነገር ዝግጅት እናደርጋለን። አንደኛው ከእግዚአብሔር ጋር ባለን ቃል ኪዳናዊ ግንኙነት እንዘጋጃለን። ማለት ለሚመጣው መስፋፋትና መብዛት ዛሬ የምንዘጋጀው ቃል ኪዳናችን በማደስ ነው ማለት ነው። የተጋባ ህይወት ማለት ሚስት ከባሏ ውጭ መኖር አትችልም። በእርግጥ አውቃለሁ አንዳንድ ሰው ተጋብቶም ተፋቶ የሚኖር ሰው አለ። አንዳንዱ ሳሎን ይተኛል፣ አንደኛው ደግሞ ሚታ ቤት ይተኛል። የተፋታ ነው። አንድ ቤት ውስጥ የሚኖር ግን የተፋታ ሰው አለ። ገንዘቡም ምኑም ለብቻ ለብቻ የሚኖር ለብቻ አልጋ፣ ለብቻ ገንዘብ፣ ለብቻ ምግብ፣ ለብቻ ኑሮ፣ የተለያየ ሰዓት የሚገባ የሚወጣ፣ ከውጭ ላለ ሰው ግን አንድ ቤት ውስጥ የሚኖር ሰው አለ። አንዳንድ ሰው ከእግዚአብሔር ጋር ያለው ህይወት ይሄን ይመስላል። ሲታይ ቤተ ክርስቲያን ውስጥ ነው፣ ሲታይ ከእግዚአብሔር ጋር ነው፣ ሲታይ ይዘምራል፣ ሲታይ ባል አለው ወይም አምላክ አለው። ወደ ውስጥ ስትገቡ ግን የተለያየ ቦታ ነው የሚኖሩት። መጋባት ስል ያን ማለቴ ነው። ደግሞ እውነተኛ ጋብቻ አለ። ገንዘብ ከገንዘብ፣ ሀሳብ ከሀሳብ፣ ምኞት ከምኞት፣ አላማ ከአላማ ተጋብተው የሚኖሩ ሰዎች አሉ። አንዳንድ ሰዎች አንድ ቤት ብቻ ነው ተዳብለው የሚኖሩት እንጂ አልተጋቡ። የኔ ገንዘብ የኔ ገንዘብ የሚሉት አለ። ያንተ ገንዘብ ይሄ ነው፣ የኔ ገንዘብ ይሄ ነው፣ አትድረስብኝ፣ አልደርስብህም፣ ያንተ ፍላጎት ይሄ ነው፣ ያንተ ቤተሰብ ያ ነው፣ የኔ ቤተሰብ፣ በቤተሰቤ አትምጣብኝ፣ በእህቴም አትምጣ፣ በእናቴም አትምጣ ምትላለች። ይሄ ያልተጋባ ሰው ነው። ያልተጋባ ሰው ህይወት ነው ይሄ። ቃል ኪዳናዊ ብዜት ለተጋባ ሰው ነው። ከእግዚአብሔር ሐሳብ ጋር ለተጋባ፣ ከእግዚአብሔር ምኞት ጋር ለተጋባ፣ ከእግዚአብሔር ዓላማ ጋር ለተጋባ፣ ከእግዚአብሔር ከራሱ ጋር ለተጋባ ሰው መስፋትና መስፋፋት ቃል ኪዳናዊ እድል ፋንታው ነው። ምን ማለት ነው? አይቀርም ማለት ነው። ጌታ ስሙ ይባረ። የማይቀር ነገር ነው። እያበዛሁ አለ እግዚአብሔር ምን አደርግሃለሁ አለ። ቃል ኪዳን ነው ይሄ። መብዛትህ አይቀርም። ጌታ ስሙ ይባረ። ብቻ አካሄድህን ከእግዚአብሔር ጋር አድርግ። ተጋባ ከእግዚአብሔር ጋር። የመበለትሽነትሽን ወራት ትረሸዋለሽ። ባል እያለሽ ባል እንደሞተባት የኖርሽበት። ብዙ ሰው አምላክ እያለው አምላክ እንደሌለው፣ የሚረዳው እያለ ረጂ እንደሌለው የሚመላለስ ሰው ሲያይ እንደዚህ አይነት ሰው ነው። ስለዚህ እግዚአብሔር አምላክ ይሄ ወራት ይረሳል አለ። ለምን? ኃጢአትሽን እረሳልሻለሁ፣ መተላለፍሽን እደመስስልሻለሁ፣ በምሕረትና በርኅራኄ ወደ አንቺ እመለሳለሁ። ጌታ ስሙ ይባረክ። ስለዚህ የመጀመሪያው እግዚአብሔር አምላክ የእናንተ የታላቅ መስፋፋት ጊዜ ነው ብሎ ሲናገረን መዘጋጀት ያለብን ከአምላካችን ከእግዚአብሔር ጋር ያለንን ቃል ኪዳን በማደስ ነው። ለምን? ጠርምሰን ልንወጣ ስለሆነ። ሁለተኛ ከወጣን በኋላ ለምንኖረው ህይወት ነው። እያንዳንዱ ህይወት የራሱ የሆነ ዘዬ ይጠይቃል። የተባረከ ህይወት ራሱ የተባረከ ማይንድ ሴታፕ ይጠይቃል። የተባረከ ሰው ባህሪ ማዳበር ይጠይቃል። እየሰማችሁ ነው? ድሃ ሆነን ተመሪ ሆነን ማንመራ፣ ተጨቋኝ ሆነን ማንገዛ፣ አተን የማንሰጥ ሆነን የኖርንበትና እግዚአብሔር በበረከት ወደ ህይወታችን ሲመጣ የምንኖርበት ላይፍ ስታይል የተለያየ ነው። እየሰማችሁ ነው ወይ? በድህነት ዘመናችን፣ በጉስቁልና ዘመናችን፣ በባርነት ዘመናችን
የኖርንበት የአምሮ ዝግጅትና አሁን ደግሞ ወደ በረከት ስንገባ የምንኖረው የህይወት ዘይት ላይ ነው። እርሱ ለውጥ ይጠይቃል። ያመነ ሰው አሁን ነው መለወጥ የሚጀምረው። ጌታ ስሙ ይባረክ። እግዚአብሔር ሐዋርያ አድርጎ ጠርቶኛል ብሎ የሚያምን ሰው ሐዋርያነቱ ለሌላ ህዝብ ሳይገለጥ እንደ ሐዋርያ መኖር ይጀምራል። እንደ ሐዋርያ ይጸልያል። እንደ ሐዋርያ ከእግዚአብሔር ጋር ጊዜ ያሳልፋል። እንደ ሐዋርያ ራሱን ይጠብቃል። እንደ ሐዋርያ ይኖራል። ህዝብ እስኪመጣ አይጠብቅም። ቅድም እንዳልኳችሁ ቤተክርስቲያን እስኪበዛ አይጠብቅም። እግዚአብሔር በዚህ ጉዳይ ጠርቶኛል ካለ እንደ ተጠራ ሰው ይሆናል ማለት ነው። ክብር ለጌታ ይሁን። ላይፍ ስታይሉን ይቀይራል። ዝግጅቱ እሱ ነው። አንቺ ብሬክፎርዝ ታደርጊያለሽ፣ ሰብረሽ ትወጫለሽና አለ እግዚአብሔር። መዘጋጀት አለብሽ። የጠበበውን ነገርሽን ማስፋት አለብሽ። የታሰረውን ነገርሽን መፍታት አለብሽ። በአንቺ እጅ ያለውን ማለት ነው። በማለዳው በእግዚአብሔር እጅ ያለውን ነው የተናገር ነው። አሁን ግን በእኛ እጅ ያለውን ሃሌሉያ። መጽሐፍ ቅዱስ እኮ ሲናገር ምን ይላል? ለወንጌል እንደሚመጥን አይነት ህይወት ኑሩ፣ እንደሚገባ ተመላለሱ ይላል። ምን ማለት ነው? እያንዳንዱ ጥሪ የሚመጥን አይነት ላይፍ ስታይል አለው። እየሰማችሁ ነው? የመብዛትና የመስፋፋት ህይወት። አሁን እንደዛ ስትሆኑ አንዳንድ ሰው ትዕቢተኛ ሊላችሁ ይችላል። ምን አለህና እንደዚህ የምትሆነው? ምን አለ? ምን ይገርመኛል። እግዚአብሔር ጆሮአችን ይክፈተው። በቀደም ለአንድ ወንድም እያካፈልኩት ነበር። ማስታወሻ ላይ ያለ 2011 ይመስለኛል፣ በፈረንጆች ማለት የዛሬ 11 ዓመት ማለት ነው። ፕሮፌት ቲቪ ጆሹዋ አንድ ነገር ሲናገር ሰማሁት። አንድ ነገር ብቻ ሳይሆን ብዙ ነገሮች ስለ አገልጋይ ማለት ነው። እኔ ያን ጊዜ የተጠራ አገልጋይ ነኝ ብዬ ራሴን የምቆጥር ሰው ነኝ። ቤተክርስቲያን ጀምረናል፣ ግን ብዙ ሰዓት ብዙ ትርፍ ሰዓት አለ። እንዳልኩት ደህንነት የምናስተምረው ሰው የለም፣ የምናጠምቀው ሰው የለም፣ የምንመግበው ሰው የለም፣ የምንመራው ህዝብ የለም። ቸርች ብቻ የሚባለው ነው ስሙ ያለው። ስለዚህ ብዙ ረዥም ሰዓት አለኝ። በዛን ጊዜ ግን አንድ አጋጣሚ ተፈጠረና ቸርቹ ላይ እሱ ሁልጊዜ በተግባር ሰዎች መጥተው ነፃ ሲወጡ፣ ቀንበር ሲሰበርላቸው፣ ታምራት ሲሆን እሱን አንተርሶ የሚናገራቸው ነገሮች አሉ። እኔ ለእኔ ያ የዝግጅት የመታጠቂያ ጊዜ ነበረ። ጌታ ስሙ ይባረክ። እና በዛ ሰዓት ይህ የእግዚአብሔር ሰው አንድ ትልቅ ነገር ተናገረ። ምን አለ? ማንኛውም እግዚአብሔር የሚጠቀምበትን ሰው አስፓልት ላይ በእኛ ሀገር አነጋገር ሲንቀዋለል አታገኙትም፣ ወይም ካፌ ተቀምጦ ወይም ሬስቶራንት አታገኙትም። የተቀቡና የተጠሩ ሰዎች ውድ ናቸው። አስፋልት ላይ አይገኙም አለ። ምክንያቱም አንዱ ሐዋርያ ነኝ ብሎ አጋንንት መቶ ማለት ነው። በጣም ልብ አደረኩ በዛ ሰዓት። ምክንያቱም በጣም እንዳልኩት ብዙ ትርፍ ጊዜ ስላለ ብድግ ብዬ የሚሄድባቸው ቦታዎች ጊዜ ማሳለፋቸው ነበሩ። ስለዚህ ወሰንኩ፣ እኔ ተጠርቻለሁ። በፊቴ ትል እሱ የተናገረው አሁን ማነግራችሁ ማለት ከጊዜ አንጻር ብዙ ነገር አለ እና እሱ እንደሚለው ነው መሆን የምፈልገው። ዘ ወይ አይ ሊቭ ግን ህይወቴን የምኖረው አኗኗሬ ግን እንደዛ የሚሆን ሰው አይነት አይደለም። ስለዚህ ማረም አለብኝ፣ ማስተካከል አለብኝ። ካፌ የሚባል አቆምኩ። ሬስቶራንት የሚባል ሰው ቢጠራኝ አሁን ለቸርች ኬዝ የቸርችን በጎ ነገር ለመጠበቅ ካልሆነ ማድረግ አልፈልግም። አንዳንድ ሰዎች ትቢት አድርገው ስለሚቆጥሩት ቢሮ እና ብትሏቸው ያው ቢሮ እንዴት ጠራኝ ይላሉ፣ ትልልቅ ሰዎች ማለት ነው። ስለዚህ የግድ ሆቴል ማግኘት ካለብኝ ግዴታ ሲሆን እሄዳለሁ። ከዛ ውጭ ግን ከዛን ቀን በኋላ በግሌ ለመዝናናት በግሌ ሻይ ቡና ለማለት ብሎ መቀመጥ ኃጢአት ሆነብኝ። ኃጢአት ዝሙት አይደለም። ከጥሪያችሁና ከግባችሁ የሚያጎድል ነገር ሁሉ ኃጢአት ነው። የማይመጠን ነገር ሁሉ ኃጢአት ነው። አንድ ታላቅ ሌላ የእግዚአብሔር ሰው ከዛ በኋላ ሳነብ መጽሐፋቸው ላይ
ለሌላው ኃጢአት ያልሆነ ለኔ ኃጢአት ነው አሉ። ምክንያቱም እግዚአብሔር ሰዎች ሁሉ ተመሳሳይ አይነት ከፍታ ላይ ካሉ ተመሳሳይ አይነት መረዳት ነው ያላቸው። እየሰማችሁ ነው? አብረው ላይኖሩ ይችላሉ፣ አብረው ላይሰማሙ ላይደማመጡ ይችላሉ፣ ግን የሚመሩበት ከፍታ አስተሳሰባቸው ነው። ስለዚህ እኒህ ሰውዬና ቲቢ ጆሹዋ አይገናኙም። ግን የእሳቸውን መጽሐፍ ሳነብ እሳቸውን በራሳቸው ፊልድ ደግሞ ታላቅ እግዚአብሔር ሰው ናቸው። ምን አሉ? ለእናንተ ካፌ ሄዶ መቀመጥ ኃጢአት አይደለም አሉ። ልክ ነው፣ ኃጢአትም አይደለም፣ ሄዳችሁ ተቀመጡ አሉ። ለእኔ ግን ካፌ መቀመጥ ኃጢአት ነው። እኔ ሁሌ እላለሁ ህይወት የምርጫ ጉዳይ ነው፣ ከፍታ የምርጫ ጉዳይ ነው፣ ስኬት የምርጫ ጉዳይ ነው። ህይወታችሁን ለየትኛው ግብ እና ለየትኛው ፍጻሜ ነው የምታዘጋጁት የእናንተ ምርጫ ጉዳይ ነው። ፓስተር ስስፋው የሚያስገድዳችሁ ነገር አይደለም። ሳምበዲ የሚያስገድዳችሁ ነገር አይደለም። የምትወዱትን መሆን ትችላላችሁ። መወደው መሆን እችላለሁ። የምርጫ ጉዳይ ነው። ግን እጅግ ሰፊ ወደሆነ ስፍራ መውጣት ከፈለጋችሁ ግን እግዚአብሔር ወዳዘጋጀላችሁ ነገር መሄድ ከፈለጋችሁ ግን ላይፍ ስታይላችሁን ለመለወጥ መዘጋጀት አለባችሁ ማለት ነው። አሜን ነው? አሜን ነው ወይ? ያንዳንዱ ሰው ህይወት ጥልፍልፍ ያለ ነው። ጥልፍልፍ እግዚአብሔር እንኳን ወደ ቤቱና ወደ ህይወቱ ቢመጣ ቀንበሩ ብዙ ነው የሚሆነው የሚሰዋው ማለት ነው። ጥልፍልፍ ያለ ህይወት አትኑሩ ከጥሪያችሁ ጋር። እኔ ብዙ ሰው እኮ ይፎክራል፣ ጠርምሼ እሄዳለሁ፣ ሰብሬ እሄዳለሁ፣ እወርሳለሁ ይላል። ምንድን ነው ታዲያ ብትሉ፣ ህይወቱ ግን ያን የማይመጥን ብዙ ትስስር አለው። በጣም ብዙ ጎናችሁ ያለውን ሰው ህይወት ምርጫ ነው በሉት። እግዚአብሔር ከፊታችን ያስቀመጠው ነገር አለ። ልክ እንደዚሁ በትንቢት ቃል ይነግረንና ለምሳሌ 2015 የምርጫ ጉዳይ ነው ማለት አንድ ሰው ኤክስቴንሲቭ በሆነ ኤክስፓንሽን 2015ን ማሳለፍ ይችላል። ሌላ ሰው ደግሞ በተመሳሳይ ህይወት ማሳለፍ ይችላል። ተዘጋጅ አለ። የአእምሮ ለውጥ አድርጊ፣ የአስተሳሰብ ለውጥ አድርጊ፣ የአመለካከት ለውጥ አድርጊ፣ የፍላጎትም ለውጥ አድርጊ፣ የአፒታይት ለውጥ አድርጊ ማለት ነው። በቃ ለውጥ ያስፈልጋል። አሜን ነው? ክብር ለስሙ ይሁን። ተግባባን ይሆን? እንለወጣለን። አታፍሪምና ትፍሪ፣ አትዋረጅምና አትደንግጭ። የሕፃነትሽን እፍረት ትረሸዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። እነዚህ ሁለቱ ነገሮች ትርፋቸው ስድብ ነው፣ እፍረት ነው። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። እግዚአብሔር እንደ ተተወችና እንደ ተበሳጨች በልጅነቷም እንደ ተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት እሰበስብሻለሁ። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ፣ በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። ይህ ለእኔ እንደ ኖህ ውኃ ነው፣ የኖህ ውኃ ደግሞ በምድር ላይ እንዳያልፍ እንደማልሁ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽ ወይም እንዳልተውሽ ማለት ነው ምያለሁ። እንዳልተውሽ ምን ብያለሁ? ምያለሁ። ጌታ ስሙ የተባረከ ይሁን። ከዚህ መሀል ላይ የተነሳ የሀፍረት ዘመንሽ ያልፋል። ስለዚህ ተነሽና ተዘጋጅ ይላል። ጌታ ስሙ ይባረክ። ከቃል ኪዳናዊ ትስስርሽ የተነሳ እግዚአብሔር ወደ አንቺ ይመለሳልና የውርደትና የሀፍረት ጊዜሽን እርሺው። ጌታ ስሙ ይባረክ። እግዚአብሔር የማይተው አምላክ ነው። እግዚአብሔር የማይተው አምላክ ነው። ለዚህ ነው መዘጋጀት ያለብን። ክብር ለጌታ ይሁን። ጎናችሁ ያለውን ሰው በሉት፣ እግዚአብሔር ራሱ በሉት አልለቅህም ከቶም አልተውህም ብሏልና ተነስና ተዘጋጅ በሉት። እግዚአብሔር አልለቅህም ከቶም ምን አልልህም አለ። ለምንድን ነው እስከ መቼ ነው የማይለቀን? እስከ መቼ ነው የማይተወን? እግዚአብሔር አምላክ ለይስሐቅ ለያዕቆብ የነገረው የነገርኩህን እስካደርግልህ ድረስ ምን አልልህም አለው።
ተው እስኪ በሉ። የነገረው ምንድነው? ትስፋፋለህ፣ ትበዛለህ። ላምብበው የነገረውን። እሺ ላምብብላችሁ። ጌታ ስሙ ይባረክ። እግዚአብሔር አምላክ እስኪያስፋፋን ድረስ አይተወንም። እስክንበዛ ድረስ አይተወንም። ዘፍጥረት ምዕራፍ 28 ከቁጥር 14 ጀምሮ ላምብበው። ሃሌሉያ። ከ14 ጀምሮ አነባለሁ። ስሙ በደንብ። ቁጥር 13 ልጀምረው በደንብ አብሮ እንዲሄድ። እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህበትን ምድር ላንተ ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይሆናል። ሃሌሉያ። እስከ ምዕራብና እስከ ምስራቅ እስኪ በሉ። እስኪ እጃችሁን ወደ ምዕራብ ወደ ምስራቅ እየዘረጋችሁ ወይም ወደ ቀኝ ወደ ግራ ወደ ኋላ ወደ ፊት በእምነት አውጁ። እስኪ እስከ ምዕራብና እስከ ምስራቅ አውጁ፣ አውጁ። እስከ ሰሜንና እስከ ደቡብ ሃሌሉያ። እስከ ሰሜንና እስከ ደቡብ ትስፋፋለህ። ምን ትላለህ? የምድርም አሕዛብ ሁሉ ባንተ በዘርህም ምን ይላሉ? ይባረካሉ። ጌታ ስሙ ይባረክ። ከሰሜን እስከ ደቡብ፣ ከደቡብ ከምስራቅ እስከ ምዕራብ ምን ትላለህ አለ እግዚአብሔር? ትስፋፋለህ። የምድር አሕዛብ ባንተና በዘርህ ምን ይላሉ አለ? ይባረካሉ። ከእናንተ በሚወጣው አሕዛብ ይባረካሉ። ቀጥሎ ስሙ፣ እነሆም እኔ ከአንተ ጋር ነኝ። ይሄ መስፋፋት የሚባለው ነገር ቃል ኪዳናዊ ነው። ከእግዚአብሔር ጋር ከመጋባት የሚመጣ ነው። እኔ ከማን ጋር ነኝ አለ? ከአንተ ጋር ነኝ። ለዚህ ነው የምትስፋፋው፣ ለዚህ ነው የምትበዛው፣ ለዚህ ነው ለበረከት የምትሆነው። እኔ ከማን ጋር ነኝ አለ? ከአንተ ጋር ነኝ። በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ። እንግዲህ እግዚአብሔር የማይተወን ለገባው ቃል ኪዳን ነው። ጌታ ስሙ ይባረክ። እግዚአብሔር ከቃል ኪዳኑ የተነሳ ሕዝቡን አይረሳም። ስለዚህ እግዚአብሔር ምን አለ? እስራኤልን ወደ አንቺ ወደ ልጅነት እኔ የልጅነት ባልሽ ወደ አንቺ መጥቻለሁ። የተረሳሽበት እንደ መበለት የተቆጠርሽበትን ወራት ትረሻዋለሽ አለ። ለምን? እኔ በቸርነትና በምህረት ወደ አንቺ መጥቻለሁ። እግዚአብሔር ልትስፋፉ ነው ሲል በቸርነትና በምህረት ወደ እናንተ እየመጣሁ ነው እያለ ነው። እንደገና አብሮነቴ፣ ክብሬ፣ ኃይሌ ከእናንተ ጋር ሊሆን ነው እያለ ስሙ ይባረክ። የነገርኩህን ሁሉ እስካደርግልህ ድረስ ምን አልልህም አለ። ምንድነው የነገረው? መብዛት በሉ እስኪ። ምንድነው የነገረው? መባዛት በሉ እስኪ። ምንድነው የነገረው? መስፋፋት። ይሄን እስካደርግልህ ድረስ ምን አልልህምና አልተውህምና። ጳውሎስ ሲናገር በዕብራውያን ምዕራፍ 13 ላይ እሱ ራሱ አልተውህም ከቶም ምን አልልህም ብሏል አለ፣ አልለቅህም ብሏልና እኛ ደግሞ በድፍረት ይሄን እንላለን አለ። እግዚአብሔር አልለቅህም ከቶም አልተውህም ብሏል። ይሄ ቃል ኪዳናዊ ቃሉ ነው። ጌታ ስሙ ይባረክ። አንተና ዘርህ ለትውልድ ሁሉ በረከት እስኪሆን ድረስ እግዚአብሔር አይተውህም። አንቺና ዘርሽ ለምድር በረከት እስኪሆን ድረስ እግዚአብሔር አይተውሽም። ነገር ግን መዘጋጀት ይፈልጋል። የእግዚአብሔር ዓላማ ይሄ እንደሆነ አውቀን ከእሱ ጋር እንደገና መጋባት ያስፈልጋል። ከዛ በኋላ ነው ይሄ የሚመጣው፣ እርሱ ከኛ ጋር ሲሆን፣ እኛ ከእርሱ ጋር ስንሆን። ስለዚህ ሰብረን የምንወጣበት ወራት ስለደረሰ ሁላችንም አእምሯችን፣ መንፈሳችንና ነፍሳችን ለታላቅ ብሬክስሩ እና ለታላቅ መስፋፋት ማዘጋጀት አለብን። ጸሎታችን ከዚህ በኋላ ለመኖር ሳይሆን ለመስፋፋት መሆን አለብን። ጸሎታችን ከዚህ በኋላ ለማደር ሳይሆን ለመሄድ መስፋፋት አለ። አንዳንድ ሰው ለማደር ነው የሚጸልየው። ማለት
ሰላም የዋልከኝ ሰላም አሳድረኝ። የማደር ጸሎት አለ። ከዛ ደግሞ የመኖር ጸሎት አለ። እግዚአብሔር አምላክ ሆይ ይሄን እንጀራ ለሰውነቴ ተስማማ አድርገህ ባርክልኝ ብሎ ይጸልያል። የሚያቃቸው እነዚህን ጸሎቶች ነው። ጠዋት ሊወጣ ሲል ደግሞ እግዚአብሔር ሆይ በሰላም አውለኝ ብሎ አውለኝ፣ አሳድረኝ፣ ጠብቀኝ። የሚስፋፋ ሰው ግን ከዚህ ጸሎት ያለፈ ጸሎት አለ። ጸሎቱ ራሱ ይቀየራል። ጌታ ስሙ የተባረከ ይሁን። እንደሚስፋፋ፣ እንደሚሄድ፣ እንደሚወርስ ሰው መጸለይ ይጀምራል። እግዚአብሔርን ቃል ሲያነብ፣ ሲጸልይ፣ ከወገኖች ጋር ህብረት ሲያደርግ፣ ሲያቅድ፣ ሲያስብ ለመኖር ሳይሆን ለመሄድ ይሆናል ማለት ነው። ለማደር ለመዋል ሳይሆን ለመውረስ፣ ለመስፋት፣ ለመስፋፋት ይሆናል። ያ ነው አእምሮአዊ ዝግጅት ማለት። የአእምሮን ሴታፕ መቀየር ይፈልጋል። ካልሆነ ግን አይሆንም፣ እወጃ ብቻ ነው የሚሆነው። እዚሁ ጋር መቀየር ይጠይቃል። ቅድም ነግሬያቸዋለሁ። እኔ ረድቶኛል፣ ማስታወሻዬ ላይ አለ 2011 እግዚአብሔር የነገረኝ ነገር ማለት ነው። በእነዚህ የእግዚአብሔር ሰዎች ሲናገር በቃ ገባኝ። ውሳኔ ይጠይቃል ህይወት። አንድ ቀን እንደዚሁ በ2011 ከጥላው ስር የሚል ስብከት ዋይዝማን ዳንኤል ሲሰብክ ሰማሁት። አንደር ሂዝ ሻዶው የሚል ማለት እና እዚህ የምታዩትን ልክ እኛ እጃችን ስንዘረጋ የሚሆነው ነገር በህይወታችሁ እንዲሆን ትፈልጋላችሁ? ሚስጥሩን ልንገራችሁ አለ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ምን ማለት ነው? አንደር ሂዝ ማይቲ ሻዶ የሚያድር ሰው እጁን ሲዘረጋ የሆነ ነገር ይሆናል አለ። 2011 ላይ እሱን ሰማሁ። ኦኬ፣ ሴክሬቱ ይሄ ነው ማለት ነው። ኦኬ፣ እጄን ስዘረጋ የሆነ ሰው የሆነ ነገር ሲሆን ማየት እፈልጋለሁ። ካፌ ቃል ሲወጣ የሆነ ነገር ሲሰራ ማየት እፈልጋለሁ። በእነዚህ ሰዎች ሲሰራ እያየው ነው። በእጃቸው፣ በአንደበታቸው፣ በጥላቸው ሳይቀር ሲሰራ እያየው ነው። በእኔ እንዲሆን እፈልጋለሁ። ግን ይሄ ሰው የሚሰራበት ሰው ወጣና ሚስጥሩን ተናገረ። ሚስጥሩ በልዑል መጠጊያ የሚያድር ነው። ኦኬ፣ ታዲያ ሌላ ጊዜ ለምን አባክናለሁ? በልዑል መጠጊያ ማደር መጀመር አለብኝ ማለት ነው። እዛ ፕሮሚስ አለ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ካለ በኋላ ነው ሌላው ያለ። በዛ ጥላ ውስጥ ላለ ሰው ነው የሚናገረው። ማለት ያ ጥላ የኃይል ጥላ ነው ማለት ነው፣ የብርታት ጥላ ነው ማለት ነው። ስለዚህ አእምሮዬን መቀየር አለብኝ፣ ሀሳቤን መቀየር አለብኝ። ስለሆነ ሰዓት ጸሎት ማሰብ የለብኝም። በልዑል መጠጊያ የሚኖር መኖር የሚባል ነገር ነው እዛ ላይ ያለ መኖር። ጸልዮ መውጣት አይደለም። ምን ማለት መኖር? በሉ እስኪ። አንዳንድ ሰው ጸልዮ ይወጣል አይደለ? ጸልየን እንውጣ። ኖ ኑር ነው የተባለው። እዛ ሁድ ዌልስ የሚኖር ነው ያ አይነት ኃይል በህይወቱ የሚታየው። እየጸለየ የሚወጣ አይደለም። ጸልዮ የሚወጣ አይልም። በልዑል መጠጊያ ምን የሚል ነው የሚለው? ሲወጣ ሲገባ አብሮ የሚኖር ማለት ነው። እዛ አስቀምጠው የምትሄደው ጌታ አይደለም ያለው። አብረው የምትወጣ፣ አብረው የምትገባ፣ አብረው የምትበላ፣ አብረው የሚበላ፣ አብረው የሚጠጣ የሆነ ቦታ እያስቀመጥ ነው የሆነ ሰዓት አይደለም። ስሙ ይባረክ። ያን ቀን ሚስጥር በራልኝ። በቃ በልዑል መጠጊያ መኖር አለብኝ ማለት ነው። አንደር ሂዝ ሻዶው የሚል መዝሙር አላቸው ራሱ። አንደር ሂዝ ሻዶው መውጣት መግባት አለብኝ። አንደር ሂዝ ሻዶው ስትኖር ግን ከእሱ ጋር ነው የምትኖረው። በቃ እያወራህ እየጸለይክ ነው፣ እየበላህ እየጸለይክ ነው፣ እየተኛህ እየጸለይክ ነው። በቃ እሱን ከተማርክ በስማ አስደናቂ ነው። ስሙ ይባረክ። አስገራሚ ነው በሉ እስኪ። በቃ ያን ጊዜ ሲገባ ኦኬ፣ ሊሄድበት ያለው ምን አለ? ይሄን ስንቃችሁን አዘጋጁ፣ ምክንያቱም ዮርዳኖስን ምን ትላላችሁናል? አዘጋጁ።
because ዮርዳኖስ ምን ማለት ነው መና ይቆማል እና ከዛ በኋላ የምድሪቱን ፍሬ የምትበሉት ከአንድ 3 ቀን በኋላ ነው በሶስት ቀን ውስጥ እንዳትራቡ መና ይወርዳላችሁ እንዳትጠብቁ አየር እየተቀየረ ነው ጊዜ እየተለወጠ ነው ስለዚህ ራሳችሁን ለአዲሱ ነገር ምን አድርጉ አለ አዘጋጁ አለ አዘጋጁ ራሳችሁን መዘጋጀት ይጠይቃል ማለት ነው ለዛኛው በዚህኛው ነው የተለማመር ነው ለዛኛው as if you are there እዛ እንዳላችሁ ሆናችሁ መዘጋጀት አለባችሁ አሜን ነው ወይ አሜን ነው ወይ ሱሆን ብላችሁ አታስቡ አማኞች ከሆናችሁ ነኝ ብላችሁ ቁጠሩ ጌታ ስሙ ይባ ሐዋርያ ነኝ ነብይ ነኝ ፓስተር ነኝ እግዚአብሔር ስሙ የተባረከ ይሁን ስለዚህ እንደ ፓስተር እኖራለሁ እንደ ነብይ እኖራለሁ እንደ ሐዋርያ እኖራለሁ እንጂ አንድ ቀን መተንበይ ስጀምር አይደለም ኑሮም ጀምረው ክብር ለስሙ ይሁን አሜን ሃሌሉያ አሜን እስኪ ተሻግሬ ገባለሁና አዘጋጃለሁ በሉ እስኪ ሃሌሉያ አሜን ስሙ ይባረክ አሜን በመናው እና በመድሪቱ ፍሬ መካከል ቀናቶች አሉ ስለዚህ መና ድሮ ለሁድ መና ነበር አሁን ግን ስንቅ አዘጋጁ ነው ያለው ሌላ ላይፍ ስታይል ነው ማለት ጋግሮ አያውቁም ሊጋግሩ ነው ማለት ነው ወቅጣው አያውቁም ሊወቅጡ ነው ማለት ነው አይደለም ነው አይደለም የሱ አይነት ማለት ነው አሁን እግዚአብሔር ኤክስቴንሲቭ የሆነ ብሬክ ስሩ ሊያመጣ ነው ስለዚህ ባለፈው ብዙ ጊዜ እናገራለሁ ስለገባኝ ነው እናገራው እግዚአብሔር አምላክ በታምራት ለወጠለት ልቡን ስቲል ግን ችግር ነበረበት እንደዛም ሆኖ ሳውል የሚባል ልቡን እንደሌላ ሰው አድርጎ ምን አደረገው ይላል ወይም ሳውል እንደሌላ ሰው ሆኖ ተለወጠ ይላል ማለት ያያ ፈላጊ ሜንታሊቲ አስቸጋሪ ስለሆነ ማለት ዳዊት ግን እንደዛ አይነት ልብ አልነበረው የኪንግ ሜንታሊቲ ነው ያለው ራሱ አንተ ሂድ ያቃሉ ትቢትህን ምናምን ሲለው እሱ ግልክ እንደዛ አይደለም አንተ በእነዛን ጥቂት በጎች ጠብቅ ሲለው እሱ የጥቂት በግ ጠባቂ አይደለም የእስራኤል ጠባቂ ነኝ የሚል ዝጋ አለ በቃ የተቀየረ ነገር አለ እኔ እስራኤል ጠባቂ ነኝ ይሄ ሪስፖንሲቢሊቲ የኔ ነው በእስራኤል ህዝብ ላይ የወጣውን ይሄን መጣል የኔ እድል ፋንታ ነው የሜንታሊቲ ነው ይሄ ካልሆነ ወገኖች የምነግራችሁ ነገር ዘሎ መልሶ ዛው መቀመጥ ይሆናል ግን በእናንተ አይሆንም በጌታ በኢየሱስ ለምን ትዘጋጃላችሁ እስኪ ዘጋጃለሁ በሉ እስኪ ከዛሬ ጀምሮ አስተሳሰቤን ቀይራለሁ እንደ ምድሪቱ ማለት ምን አለ ምድሪቱ ትተፋቸዋለች ወደዛ ገብታችሁ ይሄን ብታደርጉ ምን ማለት ነው ምድሪቱ የራሷ የሆነ ሶ ብሬክ ስሩ ሲመጣም ባለፈው እንደተነጋገር ነው ብሬክ ስሩ ማለት ይሄን ግድግዳ ሰብራችሁ መውጣት ማለት ነው በቃ ስትወጡ የዚህ አይነት አየር የለም እዛ ለምሳሌ እዚህ እንትን ሞቀኝ ብላችሁ ይሄን አውልቃችሁ ምናምን ቁጭ ብላችሁ ከሆነ ስትወጡ እንደዚህ አይነት አየር አይደለም ያለው ሌላ ነው ያለው እየሰማችሁ ነው ወይ ስለዚህ ብሬክ ስሩ ምንለው ወይም ታላቅ መስፋፋት ምንለው ወደ ህይወታችሁ ሲመጣ ሌላ አየር ይዞ ነው የሚመጣው ለዛ የተዘጋጀ የህይወት ስርዓት ያስፈልጋል አሜን በእግዚአብሔር ቤት ውስጥ አንዱ ችግራችን የተዘጋጀ የህይወት ስርዓት የለም እና አንዳንድ ሰዎች ለበረከት ይጸለይላቸዋል በረከት ይመጣል በረከቱ እንደ ጎርፍ ይዟቸው ይሄዳል አይገኙም ቸርች ውስጥ በቃ they are busy እየሰማችሁ ነው ወይ ገንዘብ ይመጣል ገንዘባቸው የእግዚአብሔርን ቤት አይሰራም ድሮኮ እንደው ቢባርከኝ ቢለኝ እኔ በእውነት ተበድረው ሁሉ ያደርጉ የነበሩ ለእግዚአብሔር በረከት ሲመጣ ግን አቅም የላቸውም የበረከት ላይፍ ስታይል ዝግጅት የላቸው የድል ላይፍ ስታይል ዝግጅት የላቸው በሽንፈት የኖሩ ሰዎች በእጦት የኖሩ ሰዎች የመትረፍረፍ ላይፍ ስታይል ዝግጅት የላቸውም ማለትም በመትረፍረፍ ውስጥ ሆነው ጻድቅ ሆነው መኖር በመትረፍረፍ ውስጥ ሆነው እግዚአብሔርን ወዶ መኖር በመትረፍረፍ ውስጥ ሆነው በትህትና መኖር በመትረፍረፍ ውስጥ ሆነው በስርዓት መኖር ምክንያቱም የመጣው ነገር ሁሉ ጊዜያችሁን ይጠይቃችኋል እየሰማችሁ ነው ኦ ዛሬ የት ማኪያቶ ልጠጣ በቃ ዛሬ ማኪያቶ መጠጣት ያለብኝ ትደዋወሉና እዛ እንገናኝ እዛች ማኪያቶ እንጠጣ አሁን አክሰስ አለ ወደ የት እንሂድ ዛሬ ወደ ዱባይ እንሂድ መሪያችሁ ምን ይሆናል ገንዘብ ይሆናል እግዚአብሔር ፈቃድ ሳይሆን
ምን ይሆናል መሪያችሁ? ገንዘብ ይመራችኋል፣ ችሎታ ይመራችኋል። ገንዘቡ ስላለ አክሰሱ ስላለ በፈለጋችሁት ጊዜ ብድግ ብላችሁ ወደ ፈለጋችሁት ሀገር ትሄዳላችሁ፣ የፈለጋችሁትን ትሰራላችሁ። ያን ጊዜ ምን ማለት ነው? ገንዘብና ክብር አምላክ ሆነ ማለት ነው። እሱ ከሆነ ዲክቴት የሚያደርገን የሚመራን እሱ ከሆነ እሱ አምላክ ሆነ ማለት ነው። ያልተዘጋጀ ሰው ነው ይሄ። ከዛ ከጥቂት ጊዜ በኋላ ሌላ ሰው ሆኖ ታገኙታላችሁ። ሲጀምር የነበረውን ሰው ሳይሆን ሌላ አይነት ቸርች ላይ የማይገኝ ሰው። እኔ ባለጸጋ ብሆን እግዚአብሔር እንዴት ነው ማመልከው? እኔ መሪ ብሆን እንዴት ነው ማመልከው? አሁን መሳል ቀላል ነው፣ ግን ኑሮን መቀየር፣ አካሄድን መቀየር፣ ሀሳብን መቀየር። ያመነ ሰው ይሄን ነው የሚያደርገው። ሳይገባበት እንደገባ ቆጥሮ ህይወቱን ያስተካክላል። አሜን ነው ወይ? ገና ሳይገባበት። ከዛ ውጤቱን ታዩታላችሁ። እንዳልኩት ነው። ሶ ትናንት እዚህ ያየ ነው የዛ ውጤት ነው። አይ ጋት ዘ ሴክሬት ማለት እኮ ነው። በቃ በአጭሩ ቁልፉን አገኘሁት። ሌላ ምንም የምንቀባው ምናምን የለም፣ የምናሸተው የለም፣ የምናጨሰው የለም። ክብር ለጌታ ይሁን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ጎናችሁ ያለውን ሰው ልትሆን ከምትፈልገው ጋር የሚዛመድ አይነት የህይወት ዘይቤ መቅረጽ ያስፈልጋል። ተነሱና እንጸልያለን። ስሙ ይባረክ። ሃሌሉያ። እጆቻችን እናንሳና ጌታ እናመስግነው። ፋዘር እናመሰግንሃለን። ሃሌሉያ። ጊዜው የታየው ሰው ያመስግን። ዘመኑ የታየው ሰው ያመስግን። ነገው የታየው ሰው ያመስግን። ሃሌሉያ። ዛሬ ጀምሮ ይጀማምራችኋል የእግዚአብሔር ኃይል ክብር በሰውነታችሁ፣ በአካላችሁ፣ በማንነታችሁ የእግዚአብሔር ኃይል መጸለል ይጀምራል። ዛሬ ጀምሮ አእምሯችሁ ሲለወጥ እግዚአብሔር ይቀርባችኋል፣ መላእክት ይቀርቧችኋል። እግዚአብሔር ያላችሁን ማሰብ ስትጀምሩ የእግዚአብሔር ፕሬዘንስ፣ የእግዚአብሔር ግሎሪ በእናንተ ላይ መብዛት ይጀምራል። ስሙ ይባረክ። አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። አሜን። ሕዝብህን ቤተ ክርስቲያንን ለአንተ አሳልፌ ሰጠው። አሜን። አንተ ባልከን መጠን የምንዘጋጅበት ጥበብና ኃይል በኢየሱስ ስም የተለቀቀ ይሁን። አሜን። ካስማችን የምናሰፋበት እግዚአብሔር አምላክ ሆይ መጋረጃዎችን የምንዘረጋበት በጌታ በኢየሱስ ስም የአንተ ጥበብ ወደ እያንዳንዳችን ይፍሰስ። አሜን። ክብር ለስምህ ይሁን። አሜን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ፣ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን እድል ስለ ሰጠኸኝ አመሰግንሃለሁ።